ከቀናት በፊት በኤቢኤስ ቴሌቪዥን ቀርቦ የልጆችን ትምህርት ቤት መክፈል አቅቶኛል ተቸግር ያለው የኢትዮጵያ ህዝብ ይደግፈኝ ያለው አርቲስት እንባው ታብሷል። ታዋቂ አርቲስቶች የገንዘብ ድጋፍ አድርገዋል። ሊመት ገንዘብ መጠኑም እስካሁን የተሰበሰበው ታውቋል። መረጃዎችን ይዘንላችኋል። ይህ ባንዲህ እንዳለ አንድ አርቲስት ያደረገው ድጋፍ ተቃውሞ ሲገጥመው ደራሲው ደግሞ ከአርቲስቱ ጋር በተያያዘ ራሱን ወቅሷል። እስካሁን እነማን ምን ድጋፍ አደረጉ? አዲስ መረጃ አዲሱን ነገር ይዞላችሁ መጥቷል። ጥቂት ደቂቃዎች አብረን እንድንቆይ ግብዣችን ነው። አዲስ መረጃን ሰብስክራይብ ካደረጋችሁ ደግሞ አዳዲስ መረጃዎችን ታገኛላችሁ። ተወዳጁ ዳይሬክተርና አርቲስት ስንታየው ሲሳይ ልጆችን ትምህርት ቤት መክፈል አቅቶኛል ብሎ ነበር በኢቢኤስ ቀርቦ። የሙዚቃ ዳይሬክተር ስንታየው ቁጥራቸው የበዙ ዘመን ተሻጋሪ የሙዚቃ ክሊፖችን የሰራ ሰው ነው። ልቤና እስኪልየው የሄለን በርሄ ከፍቶሽ እንዳላ የዳን አድማሱ ደሜ ሉላሉላና ዱምባ ዱምባ ሙዳሽ የዳና ሳሮን ተፈሬ ሜሶ ነጋያ የጥበበ ወርቅዬ ሊጋባን ሰርቷል። የመስፍን በቀለ ደም መላሽ የፍቅር አዲስ ነጋ ጥበብን ወሎ የኃይል እየታይደሰን ድሬ ድሬን አበርክቷል። የላፎንቴኖችን ባቡሬ የነጻነት መለሰ ደጉ ባላገሩና የታልጁ የታልን ሰርቷል። በአፋን ኦሮሞም አስደናቂ ዳይሬክተር የታየበት እጃና ለት የተሰኘውን የንጉሱ ታምራት ስራ ሰርቷል። የሸዊት መዝገቡ ጻማሃኒ ትግረኛ የሰራም ሰው ነው። የደን ገብረስላሴ ሰዋኑንም ተሳትፏል። የገረሙ አሰፋ አለ ወይ ትንሳኤ ጎበና ሰማይ የወንድሙ ጅራን ከራስ ጋርም የሰራው እሱ ነበር። የዘለቀ ገሰሰ ሀገሬና ሌሎችን በርካታ ክሊፖችን የሰራው ሰው ለገንዘብ ሰርቼ አላውቅም፣ ዘመን የሚሻገር ስራ ነው መስራት የሚወደው፣ ያላመንኩበትን ስራ መስራት አልወድም የሚለው ስንታየው ዛሬ ላይ ዋጋ እንዲከፍል አድርጎታል። ልጆቹን ለማሳደግ መኪናውን ሸጦ ጨርሷል። በችግራቸው ምክንያት ባለቤቱ ደብዳቤ ተታላቸው ከሀገር ወጥታለች። ስንታየው በአሁኑ ሰዓት የልጆችን ትምህርት ቤት መክፈል አቅቶት ልጆቹ ትምህርታቸውን ሊያቆሙ እንደሆነ ጭምር በኢቢኤስ ቅዳሜ ከሰዓት ፕሮግራም ላይ ቀርቦ የእንባሳ እየተናነቀው ተናግሮ ነበር። ከዛ በኋላ በርካታ ታዋቂ አርቲስቶችና ግለሰቦች ተወዳጁን ዳይሬክተር አለንልህም ብለውታል። ኤልያስ ፍቅሩና ሆም ሪከርድስ የፍቅር ስጦታዎችን በማበርከት ቀዳሚ ነበሩ። የሙዚቃ ሰው ዘላለም መኩሪያም እንዲሁ ለዳይሬክተሩ አለውልህ እያለው ሌላኛው ሰው ናቸው። አርቲስት ቅድስት ገብረስላሴም የፍቅር ስጦታን አበርክተዋል። ከዚህ ባለፈም ደራሲ ቤዛ ኃይሉ የፍቅር ስጦታን ለስንታየው በማበርከት ቀዳሚዋ ሰው ሆኖ ተመዝግበዋል። ሞገስ በኮነን ከአድዋ ባንድ እንዲሁም ወንደሰን ሞላ ማርዳ ኤቨንትስ የፍቅር ስጦታ በሚል ለታላቁ ዳይሬክተር ገንዘብ የማሰባሰብ ዘመቻን የተቀላቀሉ ናቸው። ድምፃዊት ሃናን አብዶም የፍቅር ስጦታዋን አበርክታለች። 10,000 ብር ለስንታየው ልጆች ትምህርትና ለራሱ እንዲሆነው ያበረከተችው ገንዘብ ነው። ኤሌክትሮ ሞስ የፍቅር ስጦታቸውን ሲያበረክቱ 5,000 ብር ለዚሁ ተወዳጅ አርቲስት እንዲሆንላቸው ገልጸዋል። ስራቸውን እየሰራላቸው ላፎንቶኒዎች ታደለ ሮባና ብርሃኑ ተዘራም እንዲሁ የቀደመ የሙያ አጋራችንን ለማገዝ በሚል 20,000 ብር ድጋፍን አድርገዋል። ድምፃዊ መቅደስ ኃይሉ በእህቷ አማካኝነት የወንድሜ የኔ ትዝታ በሚለው ዘፈኗ የምናውቃት ሰው የፍቅር ስጦታን ካበረከቱ አርቲስቶች መካከል አንዷ ስትሆን 10,000 ብር ድጋፍ አድርጋለች። ፌት ኮፊ እንዲሁ ዮሴፍ ፈቀደም የፍቅር ምስጋናና የድጋፋቸውን ሲያደርጉ ሜሪዲዳ ፕሮሞሽንን ሰርቪስ ውማጀትም ሌላኛው በዚህ በጎ አድራጎት ስራ የተሳተፉ ናቸው። አርቲስት ሙሉዓለም ጌታቸውም እንዲሁ የፍቅር ስጦታውን አበርክተዋል 5,000 ብር። ብዙአየሁ ዘውዷ እንዲሁ ወልደን ኢንተርቴንመንትም የፍቅር ስጦታቸውን ካበረከቱ መካከል ውስጥ አንዱ ናቸው። አርቲስት አንተነህ አስረስም እንዲሁም የሲኒማው መሐንዲስ ዮናስ ብርሃነ መዋም ድጋፋቸውን አድርገዋል። ታዋቂው የሲኒማ ሰው ዮናስ ብርሃነ መዋ 10,000 ብር ድጋፍ ሲያደርግ አርቲስት ሳሮን ተፈሪ ሚሶ ነጋያ የፍቅር ስጦታዋንም አበርክታለች። ተወዳጇና ሚሶ ነጋያ በሚለው ዘፈኗ ዘመን ተሻጋሪ የሆነችው ይች ሰው ስሯን ሚሶ ነጋያን ራሱ ስንታየው ነበር የሰራላት። እርሱ ተቸግሮ እኔ አሁን ላይ ደስተኛ ልሆን አልችልም በማለት የ20,000 ብር ድጋፍ ስታደርግ፣ ደራሲና ዳይሬክተር ቅድስት ይልማም እንዲሁ በረኛ የድራማ የምናውቃት ሰው ይህኛውን እንግዲህ ለፍቅር ስጦታ በሚል ተጨማሪ የገንዘብ ድጋፍ አድርጋለች። ለፍቃዱ በቀለ
ለመክፈድ ድጋፍ አድርጓል። ደራሲና ዳይሬክተር ቴድሮስ ተሾመም ደግሞ በአድዋ መታሰቢያ ሙዚየም አደም አድዋ ሲኒማ ፒያሳ ከ15 ተከታታይ ቀናት የሚታዩ አባይስ ቬጋስ ሲኒማ ሙሉ ገቢውን ማበርከቱ ይታወቃል። ይህንን ተከትሎ ማለት ነው በአንድ ቀን ብቻ 27 ሺህ ብር እንደተሰበሰበ ሲገለጽ ለተለይ አርቲስት ቴድሮስ ተሾመ ያደረገው ድጋፍ ተቃውሞ ገጥሞታል። ተቃውሞ ደግሞ አባይስ ቬጋስ ከተሰራ በርካታ አመታት ያለፈው ያረጀና የተጣለን ፊልም አሁን አንስቶ መስጠት የማይበሉትን ምግብ ወይም የማይለብሱትን ልብስ ለሰው እንደ መስጠት ይቆጠራል በሚል በርካቶች ሲተቹት፣ ሌሎች ደግሞ ለተቸገረ ሰው አንድ ብር የሚሆኑ ማገዝ አግባብ ነው የሚል ሀሳብ አላቸው። በዚህ የገቢ ማሰባሰቢያ ላይ በርካታ ታዋቂ ሰዎች፣ ባለ ድርጅቶች የተሳተፉ ሲሆን ታደሰ ማስረሻ ወይም 16 ፊልም ፕሮዳክሽን በተወካያቸው በኩል የገንዘብ ድጋፍ ሲያደርጉ፣ ብሩክ ሪል ስቴት ወይም ሆፕ ኢንተርቴንመንት ደግሞ ብሩክ ተከስተም የፍቅር ስጦታ 50 ሺህ ብር ለዳይሬክተሩ አበርክተዋል። የድሬዳዋ ከንቲባ ጽህፈት ቤትና የካቢኔ ጉዳዮች ኃላፊ አቶ ገበየው ጥላሁን ሌላኛው ሰው ሲሆኑ ደጁ ሜንስ ሳሎን የፍቅር ስጦታቸውን ለግሰዋል። የፍቅር ስጦታ ለክሊፑ መሐንዲስ ጆኒ መራው የፊልም ፕሮዲውሰር እንዲሁ የገንዘብ ድጋፍ ያደረጉ ናቸው። የጊዜ ባርና ሬስቶራንት ባለቤትና የአገፕ ኤቨንትስ ባለቤት አቶ ሚካኤል ግርማ፣ ደራሲና ዳይሬክተር ፍጹም ካሳሁንም በዚህ ስማቸው ተነስቷል። አንዱ ሀሳብ ጋር ጨምሮ ነው የገለጹት። በተለይ ደራሲና ዳይሬክተር ፍጹም ካሳሁን ከስንታየው ጋር በስልክ አወራን። ለመጀመሪያ ጊዜ ነው ሳውረው፣ በአካል አግኝቼው አላውቅም፣ ግን እጅግ አክባሪውና አዳንቂው ነኝ ይላል። ፍጼ ጸልልኝ አለኝ። ጎበዝ፣ ምን እናርግ እያላችሁ ያዋራችሁን ሺህ ቀናዎች ፈጣሪ ሚሊየን መልካም ነገር ያድርግላችሁ። ነገሩን ታማኝ ለማድረግና ለማፍጠን በየግላችን ፎቶ ላይ ባለው አካውንት እያስገባን ለስንታየው በመስጠት እንኩራ። ስክሪንሽት በማድረግ አስተያየት መስጫ ላይ ብንለጥፈው ተነሳሽነትን ያመጣል ይላል። በርቱልኝ፣ በየግላችሁ አስተባብሩና ጥበብን እንበቀላት፣ እግዚአብሔር መጨረሻውን ያሳምረው ሲል ተሰምቷል። የሰው ፌት እሳት ነው ይፈጃል የሚለው ከትላልቅ ክሊፖች ጀርባ ያለ የሙዚቃ ዳይሬክተር ሲንታየው ሲሳይ፣ መስፍን በቀለ ደመላሽ፣ ኃይልዬ ታደሰ ድሬ ድሬ፣ ላፎንቴኖች ባቡሬ፣ ነጻነት መለሰ ደጉ ባላገሩ፣ ጥበባ ወርቅዬ ሊቃባ፣ ዘለቀ ገሰሰ ሀገሬ፣ ሙዳ ሼዳና ሳሮን ተፈሪ እንደነገርኳችሁ ሚሳ ነጋያ ስራዎቹ ጥቂቶቹ ናቸው። የኢትዮጵያን የሙዚቃ ቪዲዮ ለየት ያለ ክሊፕ በመስራት አብዮት ያቀጣጠለ ዝምተኛ ጀግና ባለሙያ ነው። የሙዚቃ ቪዲዮዎችን ከሶፋና ከቪላ ቤት አላቆ እንደ ፊልም የተመለከትናቸው በርካታ የሙዚቃ ቪዲዮዎችን የሰራ ጥበበኛ ነው። ይህ ጥበበኛ የሶስት ልጁ እናት ደብዳቤ አስቀምጣ ከቤት ወጥታ ሌላ ሀገር ተሰዳ እሱ ሲቸገረኛ ምን እናድርግ ይላል በርካቶች። በእርግጥ ኢቢኤስ ቲቪ የትምህርት ቤቱን ክፍያ ለመክፈር ግንባር ቀደም ሆኗል። ጋዜጠኛ ዮናስና ጋዜጠኛ ጸግነት እጅግ በተረጋጋና በሰከነ መንፈስ ሳይካትሪስት ሆነው ላደረጉት ቃለ ምልልስም ምስጋና ይገባቸዋል ይላሉ ጥበበኛ ወዳጆችንም በማቅረብ። ሌላኛውና እንዲሁም ደግሞ ከደራሲው ራሱ ወቅሷል። ይህ የወዳጅ ስንታየው ሲሳይ ፈገግታ እንዲጨለም ይህን ይጃለበት ሲል ታዋቂው ደራሲ ቴድሮስ ተክለ አረጋይ ራሱን ወቅሷል። የምጽፍላችሁ እውነተኛ ኑዛዜና ክፋቴን ነው፣ እንደ ተመለከታችሁ ውሰዱት። ስንታየው ሲሳይን የማውቀው እንደ ብዙዎቻችሁ በስራችሁ ብቻ ሳይሆን በአካል ቅርበትም ነው። እስቲ ዛሬ እንገናኝ በመባባል ጭምር ነው። እርግጥ ነው በየጊዜ የምንገናኝ አይደለን፣ ባንገናኝም ግን እንቀራረባለን። ከወዳጅነት ባለፈ ደግሞ የስራዎች የበዛ አድናቂ ነኝ። ይህን እሱም ያውቃል። እያወቀም ደግሞ ውስጥ ድረስ እንዲሰማው ደግሜ ነግሬዋለሁ። ዋሽቼ እንደዛ እንደማላደንቅ ያውቃል፣ ያውቀኛል፣ አውቀዋለሁ። ስንታየው ሲሳይ በሙያ የማይደራደር እንደ ነገሩም ተሰርቶ ብቻ ለልጆቹ ዳቦ ያምጣ የማይል የተከበረ ባለሙያ መሆን ብቻም ሳይሆን ገንዘብ መቸገሩንም ሰምቻለሁ። ለልጆች ትምህርት ቤት የሚከፍለው መቸገሩን ጭምር ዘንዶ ሳይሆን አምናና ካቻና ሰምቻለሁ፣ አውቃለሁ። እንዳውም እናንተ ያወቃችሁት እናንተ ፊት ላለመውጣት ብዙ ሞክሮ አቅቶት ታትሮ አማራጭ አጥቶና ተሸንፎ ነው። እኔ ወዳጅ ችግር ላይ መሆኑን አውቄ እንዳላወቀ ነው የሆንኩት፣ ሰምቼ እንዳልሰማ ነው ያለፍኩት። ደውሎልኝ ስልኩን ያልመለስኩባቸው አንድ ሁለት ጊዜም ነበሩ። ምናልባት ስለቸገረው ገንዘብ ሊጠይቀኝ ነው ብዬ ይሁን አላውቅም። በቀጥታ በሀሳቤም ባይሆን በስሜቴ እንደሱ አስቤ ይሆናል። በወቅቱ ዝናውም ከፍ ያለ ገንዘብም እየገባለት ያለ ቢሆንስ? ስልኩን ወዲያው ባላነሳ ዘግቼ አልደውልም። በችግሩ ምክንያት ክፍያው አነሰ ወደ አለቤት ሲገባ ማውቃለሁ። ምንም አላደረኩለትም፣ አልደረስኩለትም። አንድ ቀን እንኳን ፈገግ እንዲል አላደረኩትም። በወዳጄ ስንታየው ሲሳይ ላይ የሰራሁት በምድር ነውር በሰማይም ኃጢአት ነው። ይህንን ማንም ካህንና ቅዱስ መጽሐፍ እንዲነግረኝ አልጠብቅም።
ሊና የብቻ ይበቃል የሚያሳዝነው ግን ለምን በዚህ መጣን እንደደነዘዝኩና ቦንድም ችግር ላይ ግዴለሽ እንደሆንኩ ነው ይላል ቴዎድሮስ አረጋዊ እንደዚህ እኮ ደግሞ አይደለሁም ልቤ ቶሎ የሚነካ ሰው ነኝ እዚህ ጋር ምድነውኩት አላውቅም ደግሞም እኮ ስንታዩ ሲሳይን በየጊዜው አላገኘው እንጂ ወደዋለሁ ግን ምንድነው መውደድ ስንታዩ ላይ ያደረኩት ነውር ቆጥሬ አልጨርሰው ይሄን ከራሴ በቀር ማንም አይነግረኝም ማንም አያውቅም እኔና እግዚአብሔር ብቻ የሚገርመው ስለ ስንታየው ጅግር እንደማውቅ እርሱ ራሱ ባለቤቱ አያውቅም ደግሞ ስንታየው አጣው ብሎ ጠያቂ አይደለም እንደሌላ ሰው እንደኔ የሚሆን ደጋግሞ ሊደውልልኝ ቴክስት ሊያደርግልኝ ቤቴም ድረስ ሊመጣ ይችል ነበር ይገባውም ነበር ይህን ሁሉ ግን አላደረገውም ቴሌቪዥን ላይ የወጣሁ ምን ያህል ጫፍ ላይ ቢደርስ እንደሆነ አስቡት ስንታየው ሳይ ኢቢኤስ ቴሌቪዥን ላይ ሲቀርብና የሆነውን ሲናገር እናንተ አዝናችሁ ይሆናል ልባችሁ የተሰበረው እኔ ግን በፍረት ነው ልቤ የተሰበረው ልቤን ይሰበር በራሴም እንዳፍርና እንድሸማቀቅ ቃዴ ሆኖ ነው የስንታየውን ኢንተርቪው ሙሉን አላየሁትም ቀጥሎም የማየት ፍላጎት የለኝም ለልጆቹ ትምህርት ቤት የሚከፍለው መቸገሩና ጸጉሮ የሸበተው በእድሜ እንዳልሆነ በመከራው ብዛት እንደሆነ የተናገረው ብቻ ከበቂ በላይ መረጃ ነው ለኔ ሌላው ህመምን ማብዛት ነው አውቄ የተኛሁበት ነው ይህን የምጽፈው ለማንም አይደለም ለእግዚአብሔር ነው ይላል እርሱ ለሚያውቀው ነው ለኑዛዜ ነው ለንስሐ ነው ራስን አብዝቶ ላለመውደድና ለህሊና ቅጣት ነው ከሐዘን ለመውጣት ነው ከስሜት እድፍ ለመንጻት ነው ስንታየው ሳይቀር እንዲለኝ አልጠይቀውም እንዲለኝም አልልፈልግም በዚህ ጉዳይ እኔም ለራሴ ቅርታ ላደርግለትም ይህ ነውሬ ነው ደከመኝ ሲል ሐሳቡን ይገልጻል ታዋቂው ደራሲ ዳይሬክተሩ ላይ በደረሰው በደል የተሰማውን ስሜትና እንዲሁም ደግሞ የተሰማውን ቅሬታና እንዲሁም ሐፍረት ሲገልጽ በርግጥ አሁን ስንታየው ፈገግ ብሏል በሁለት ቀን ብቻ 1.5 ሚሊዮን ብር በላይ ተሰብስቧል በጎፈንድሚ አካውንትም ከፍ ከፍ እያለ ነው በርካታ ማስታወቂያዎችም እየተሰሩ ነው ፈውኔት እንባል ስንታየው ሲሳይ ማገዝ ለምትፈልጉ ስንታየው ሲሳይ ወልደ ጻድቅ 1000 51 51 1285 የኢትዮጵያ ንግድ ባንክ 51 41 00 34 50 005 ዳሽን ባንክ 73 74 90 93 አቢኔ ሲኒያ ባንክ ያላችሁን ማገዝ ትችላላችሁ ቻው ቻው